የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ከዚህ በመቀጠል ክቡር አባታችን ባህታዊ ገብረ መስቀል ኃይለ መስቀል ሳቸው ያስተምሩናን ወደሳቸው ወስዳችኋለሁ። ይቆየን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ቀሲስ ኪሮስ የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ እግዚአብሔር አምላካችን ከሩቅም ከቅርብም በመድኃኔ ዓለም ቸርነት በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። አንዱ ስለ ሁሉ ሞተ በሉ እስቲ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ የምናገኘው ኃይለ ቃል ነው። ባለማመን የቀረባቸው ሰዎች ሊኖሩ ይችላሉ። ላመኑት ግን መድኃኔ ዓለም ላመኑት በመላው ዓለም ለሚገኙ ላመኑበት መድኃኔ ዓለም ቤዛ ሆኖ ሞቷል። ክብር ለመድኃኔ ዓለም ይሁን። ቸሩ መድኃኔ ዓለም ሁለት አይነት ትምህርቶች አስተምሮናል። የቃልና የተግባር ትምህርት ቸሩ መድኃኔ ዓለም አስተምሮናል። ደስ ይበላችሁ። እግዚአብሔር የተመሰገነ። ከተግባር ትምህርት ልጀምር። የተግባር ትምህርት ማለት ጾሞ ጾሙ ማለት ነው። የተግባር ትምህርት ማለት ጌታችን በሉቃስ ወንጌል ምዕራፍ 4 ላይ እንደተጻፈው ጌታችን በሉ መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾመ። ክብር ለመድኃኔ ዓለም ይሁን። ለማ ብሎ ነው የጾመው? ለኛ ብሎ ነው የጾመው። 40 ቀንና 40 ሌሊት ጾመ፣ ከዲያብሎስም ተፈተነ። ስለዚህ እሱ ከጾመ በኋላ ዲያብሎስን ድል ካደረገ በኋላ በሉ ጾማችሁ ጸለያችሁ ዲያብሎስን ድል አድርጉ ተብላችኋል። ክብር ለመድኃኔ ዓለም ይሁን። በጾሙ አዎ እግዚአብሔር ተመስግኖበታል። በጾሙ እግዚአብሔር ተለምኖበታል። በጾሙ ኃጢአት ተደመስሶበታል። በጾሙ በደልና ኃጢአት ተሰርዮበታል። በጾሙ የሰው ልጅ ጠላት ዲያብሎስ ድል ሆኖበታል። ደስ ይበላችሁ። እግዚአብሔር የተመሰገነ። ይሄ አንዱ የተግባር ትምህርት ነው። ሁለተኛውን ደግሞ ብንመለከት ጌታችን መድኃኒታችን ወደ ዮርዳኖስ መጥቶ በዮሐንስ እጅ ተጠምቆ እኔ ተጠምቄያለሁ እናንተም ተጠመቁ ብሎናል። ክብር ለመድኃኔ ዓለም ይሁን። አስተውሉ። ሳይጠመቅ ተጠመቁ ብሏል አላለም። ስለዚህ መጀመሪያ ወደ ዮርዳኖስ ሄደ። በባሪያው በዮሐንስ መጥምቀ መለኮት እጅ ተጠመቀ። ከዚህ በኋላ እሱን ተከትለው ብዙዎቹ ተጠምቀዋል። ሰማይም ተከፍቷል። የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ምስክርነት በዮርዳኖስ ከእግዚአብሔር መጥቷል። ደስ ይበላችሁ። እግዚአብሔር ይመስገን። የተግባር ትምህርት ይባላል። ሶስተኛው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል
ምዕራፍ 26 ቁጥር 41 ላይ ስትመለከቱ እንዲህ ይላል፣ እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በጌቴሴማኒ ሁለት ነገር አድርጓል። አንደኛው በአምላኩ ፊት ለአባቱ ያው የአዳምን ሥጋ ስለለበሰ አባቴ አምላኬ እያለ ሰግዷል። ክብር ለመድኃኔዓለም ይሁን። ፍጹም ሰው ፍጹም አምላክ ስለሆነ ስለዚህ ሰግዶ እኛ ምን እንድንል አዞናል? ንገሩኝ። እንድንሰግድ። ስግዱ ለእግዚአብሔር በአጸደ መቅደሱ፣ ለእግዚአብሔር በተቀደሰው ስፍራ ስገዱ ብሏል። አሁን እሱ ሰግዶ እኛ እንድንሰግድ አደረገ። እነሆም ከሐዋርያት የድንጋይ ውርወራ ያክል ርቆ እነሆ ሰገደ ይላል። ክብር ለመድኃኔዓለም ይሁን። ሰገደ። ከሰገደ በኋላ ሁለተኛ እንዲህ ብሎ ጸለየ ይላል። አባት ሆይ በሉ እስቲ ሁላችሁ፣ ቢቻልስ ይህ የሞት ጽዋ ከኔ ይለፍ፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ብሎ ጸለየ። ክብር ለመድኃኔዓለም። የሞት ጽዋ ቀርቦ ስለነበረ፣ መከራው ችግሩ ቀርቦ ስለነበረ አቤቱ ቢቻልስ ይሄ ሞት ጽዋ ከኔ ይለፍ አለ። ከዛም በኋላ ወደ ሐዋርያት መጥቶ እንዲህ አላቸው። የተግባር ትምህርት ነው። እንዲህ አላቸው፣ እናንተ ትጉና ጸልዩ፣ ወደ ፈተና እንዳትገቡ አላቸው። አሁን ዘመኑ የፈተና ዘመን ስለሆነ ወደ ፈተና እንዳንገባ ምን እናድርግ? ተግተን እንጸልይ ወገኖች። ድርቁ እንዲወገድ፣ ዝናቡ እንዲዘንብ፣ የሰላም ዝናብ እንዲዘንብ፣ የሰላም ንፋስ እንዲነፍስ፣ ጦርነቱም እንዲያበቃ፣ ችግሩም እንዲወገድ ወደ ማን እንጸልይ? ንገሩኝ። ወደ እግዚአብሔር እንጸልይ። ትጉና ጸልዩ አላቸው። ተመልሶ ሲመጣ ግን እነሱ በእንቅልፍ ተይዘው ነበር ይላል። አሁን የእንቅልፍ ጊዜ አይደለም። በዚያን ጊዜ የሞት ጥላ ከቧቸው ሳለ፣ በሞት ወጥመድ ውስጥ ወድቀው ሳለ አምላካችን መድኃኒታችን ኢየሱስ ክርስቶስ ፈተና መጥተዋል፣ መከራ መጥተዋል፣ ችግር መጥተዋል፣ ተነሱና ጸልዩ፣ ትጉና ጸልዩ አላቸው። እነሱ ግን እሱ ዞር ሲል እነሱ ያንቀላፋሉ። እንቅልፍ ይዟቸዋል። በእንቅልፍ ተሸፍኗል ዓይናቸው፣ ወድቀዋል። ተመልሶ መጣና ወደ ፈተና እንዳትገቡ በሉ እስቲ ሁላችሁ፣ ትጉና ጸልዩ አላቸው። ክብር ለመድኃኔዓለም። ጸልዩ አለ። ከዚህ በኋላ ደግሞ እንዲህ አላቸው፣ መንፈስ ቅዱስ ቀርባ ነበር፣ ሥጋ ግን ደካማ ነች አላቸው። አሁን ሥጋችን ደክሟል። በተለያየ ነገር የደከመ የዛለ ተኝቶ የሚያድር ተኝቶ የሚውል አለና አሁን የሚተኛበት ጊዜ ሳይሆን አሁን የሚጸለይበት ጊዜ ነው። ስለዚህ ዋና ዋናዎቹ እነዚህን ከነገርኳችሁ፣ እንደ ምሳሌ ካቀረብኩላችሁ፣ እነዚህ የትጋት እነዚህ የተግባር ትምህርት ናቸው። ጌታ ኢየሱስ ክርስቶስ አዎ ሰርቶ ስሩ አድርጎ አድርጉ ያለበት የተግባር ትምህርት ምሳሌዎች ናቸው ወገኖች። ደግሞ የቃል ትምህርት ነው። አሁን ደግሞ ሁለተኛውን የምነግራችሁ ለምሳሌ የዳዊት ልጅ ኢየሱስ ሆይ አድነኝ አለ። ክብር ለመድኃኔዓለም ይሁን። አሁንም ያድን ይህ ሰው የዳዊት ልጅ ኢየሱስ ሆይ እያለ የሚጮኸው የነበረው በመንገድ ላይ የተቀመጠ ሁለት አይኑ የታወረ አዎ አይነ ስውር ነበር። ማየት አይችልም። እግዚአብሔር አይነ ልቦናችንን ያብራልን። ማየት የሚችለው የውስጥ አይን ነው። ይሄ ከላይ ያለው አይን መጥፋት መፍሰስ የሚችል አይን ነው። ከዚህ ውስጥ ያለው ግን አይን
ከውስጥ ያለው ግን አይን እግዚአብሔርን ማየት ይችላል። እግዚአብሔር ግን ልብንና ኩላሊትን ይመረምራል ይላል። ውስጡን ያውቃል እግዚአብሔር። እናንተ ሰዎች የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይላል። ክብር ለመድኃኔዓለም ይሁን። ይህ ሰው በጆሮ ብቻ ነበር የሚሰማው። ኢየሱስ ክርስቶስ ሕሙማንን ይፈውሳል፣ ሙታን ያነሳል፣ ለምጻሞችን ያነጻል፣ የራበውን ያጠግባል፣ ችግረኛውን ሁሉ እንደ ችግሩ መልስ ይሰጣል እያለው ሲያስተምሩ ሲነጋገሩ በጆሮ ይሰማ ነበር። ኢየሱስ ክርስቶስን ግን አይቶት አያውቅም ነበር ይህ ሰው። ታዲያ ያቺ ቀን ግርግር ሲበዛ ኮቴያቸውን ሲሰማ ምንድነው አላቸው። አሁን የምትሰማው ያ በጆሮ የሰማኸው ጌታ ኢየሱስ ክርስቶስ በዚህ እያለፈ ነው አሉት። አሁን በዛው እንዳለ የዳዊት ልጅ ኢየሱስ ሆይ አድነኝ ብሎ ጮኸ። ክብር ለመድኃኔዓለም ይሁን። እግዚአብሔር ደግሞ አዎ የድሃ ጩኸት ይሰማል፣ የጻድቃን ጩኸት ይሰማል። ጻድቃን ጮኹ እግዚአብሔር ሰማቸው ይላል። ይህ ድሃ፣ ይህ አይነ ስውር፣ ይህ ምስኪን ሲጣራ ጌታ ዝም ብሎት መሄድ አልፈለገም፣ ቆመ። እግዚአብሔር ለሁላችን ይቁምልን፣ ለሁላችን ይስማን። እግዚአብሔር ቆመ፣ ከመሄድ ቆመና ይህ ምንድን ነው የሚለው አሉ። የተጣራ ነው አሉ። አምጡት ወደ እኔ አላቸው። ክብር ለመድኃኔዓለም ይሁን። ወደ እኔ አምጡት አለ። ብዙ ሰዎች ግን እንዳይጮህ እንዳይጣራ ያከላክሉት ነበር። እሱ ችግሩን ያውቃል ግን። እናም ደጋግፈው ቶሎ ብለው ወደ ንጉሡ ወደ ጌታ ኢየሱስ ክርስቶስ ወደ ቸሩ መድኃኔዓለም ይዘውት መጡ። ክብር ለመድኃኔዓለም ይሁን። ምን ላድርግልህ አለው። እንዲደረግላችሁ ትፈልጋላችሁ አይደለ? የእያንዳንዳችሁ የልባችሁ ትርታ አለ አይደለ? አሁን እንግዲህ በፊታችሁ ቀርቦ እንደው ምን ላድርግልህ ቢልህስ? ምን ላድርግልሽ ቢልሽስ? እንደው ምን ይሆን እምትመልሱለት? ምን ላድርግልህ ሲለው ጌታ ሆይ አይ ዘንድ ነው፣ አይኔን አብራልኝ አለ። ክብር ለመድኃኔዓለም ይሁን። የቃል ትምህርት ነውና ፈቅጄልሃለሁ እይ ስለው ሁለት አይኑ ቦግ አለ። ክብር ለመድኃኔዓለም። ምንም አላለም፣ ቃል ብቻ ነው። መጀመሪያ ያየው ጌታ ኢየሱስ ክርስቶስን ነው። ደስ ይበላችሁ። እግዚአብሔር ይመስገን። እስቲ ሁላችን እንድናየው ጸልዩ። ያ ከድንግል ማርያም የተወለደው፣ ያ በአጭር ቁመት በጠባብ ደረት የተወሰነው፣ ያ የጌቶች ጌታ የንጉሶች ንጉሥ አልፋ ኦሜጋ ኢየሱስ ክርስቶስን ለማየት የሚችል አይነ ልቦና ይስጠን እግዚአብሔር። አዎ እሱ ነው ዋናው። እሱን ማየት የሚችል ኃጢአት ስትሰራ አይ እግዚአብሔር ያየኛል እንድትል፣ ስትሰርቅ አይ እግዚአብሔር ያየኛል እንድትል፣ ስትዋሽ አይ እግዚአብሔር ያየኛል እንድትል። ወገኔ እግዚአብሔርን በፊቱ እግዚአብሔርን እንደ መስተዋት ያደረገ ሰው እኮ ኃጢአትን ይጸየፋል፣ ኃጢአትን ይርቃል። ሁልጊዜ እግዚአብሔርን ያየዋልና፣ ሁልጊዜ እግዚአብሔርን ይፈራልና ከኃጢአት ተከልክሎ ይኖራል። ደስ ይበላችሁ። እግዚአብሔር ይመስገን። ስለዚህ እናቶች የቃል ትምህርት ይሄ ነው። ዘጠኙ ለምጻሞች ደግሞ መጡና ጌታ ሆይ አሉት። ጌታ ሆይ አድነን ለምጽ ወጥቶብናል አሉት። ወድጃለሁ ፈቅጃለሁ ንጹ አላቸው። ክብር ለመድኃኔዓለም። ሁሉም ነጹ ይላል። ጌታ ሆይ በሉ፣ አንተ የሕያው የእግዚአብሔር ልጅ እንደሆንክ እናውቃለን። ያለ ጊዜያችን እንዳታጠፋን እንለምንሃለን አሉ። ክብር ለመድኃኔዓለም ይሁን። ሰይጣን እኮ ነው እንዲህ ብሎ የለመነው። አያችሁ፣ አንተ የሕያው የእግዚአብሔር ልጅ እንደሆንክ እናምናለና
እናውቃለናል። ለመሆኑ ስምህ ማን ይባላል ሲለው ጌታ ኢየሱስ ክርስቶስ ብዙዎች ነንና ለጊዮን ይባላል ስም ያለ። የለጊዮን ልጆች ብዙ ናቸው። የለጊዮን ልጆች አያምኑም። የለጊዮን ልጆች ሰውን ያሰቃያሉ። ብዙ ወጣቶች በጸበል ቦታ ሲሰቃዩ አላያችሁ? ይሄ ሁሉ የሰው ጠላት ነው። የለጊዮን ልጆች ናቸው። ስሜ ለጊዮን ነው። ብዙዎች ነን አለ። በል ከዚህ ሰው ውጣ አለው በቃል። ክብር ለመድኃኒዓለም ይሁን። አዎ ያ ሰው የተሰቃየ ነበር። ያ ሰው በፀሐይና በጨረቃ ይጥለው ነበርና ያ ሰው ውጣ ሲለው ሰይጣኑን ወጣ። ክብር ለመድኃኒዓለም ይሁን። ታዲያ ጌታ ሆይ ወዴት ሄደን እንደር አለው። በአሳማያዎች ላይ በእራያዎች ላይ እንድታድሩ ፈቅጄላችኋለሁ አለ። ክብር ለመድኃኒዓለም ይሁን። አያችሁ፣ ተመልከቱ። ዛሬ የሰው ልጅ ያልተፈቀደለትን የአሳማ ስጋ እየበላ የሰይጣን ማደሪያ ሆነ። ሰይጣኑ በአሳማዎቹ ላይ ያድራል። ሰይጣን ያደረበት ስለሆነ 24 ሰዓት ይበላል አሳማ። ታውቃላችሁ፣ 24 ሰዓት አፉና ምግቡ አይለያዩ። ጌታ ኢየሱስ ክርስቶስ ቸሩ መድኃኒዓለም በእነዚህ አሳማዎች ላይ እንዲያድሩ ሰይጣኑን ፈቀደለት። እዛ ሄዶ አደረ። 2000 አሳማ ነው በባህር ሰጥሞ የሞተ። ኢየሱስ ክርስቶስን ከሰማየ ሰማያት የሳበው በዚህ ምድር ላይ ከድንግል ማርያም እንዲወለድ ያደረገው የሰው ፍቅር ነው ይላል። ክብር ለመድኃኒዓለም ይሁን። ኢየሱስ ክርስቶስ የሳበው ፍጹም ሰው ፍጹም አምላክ እንዲሆን ያደረገው የሰው ፍቅር ነው። ለሰው ሞተ ነው። ለምን ሞተ የሚለውን እናያለን። በኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ጀምረን ስንመለከት እንዲህ የሚል ኃይለ ቃል እናገኛለን። ሰው እኮ እግዚአብሔርን ይመስላል። እግዚአብሔር ሰውን በመልኩ ፈጠረው፣ በምሳሌው ሰውን ፈጠረው፣ ውብ አደረገው፣ የሚያምር አደረገው። እግዚአብሔርም በኤደን ገነት አስቀመጠው። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። ውብ አድርጎ ሚስቱ ደግሞ ሴት ትባላለች። ከገነት እስኪወጡ ድረስ አልተዋወቁም። ስሟም ሴት ነው። በኤደን ገነት 7 ዓመት በነፃነት ኖረዋል። ደስ ይበላችሁ። እግዚአብሔር ይመስገን። 7 ዓመት ሳይተዋወቁ ብርሃን ለብሰው ብርሃን ተጎናጽፈው፣ እሱ ወንድ እንደሆነ እሷም ሴት እንደሆነች አይተዋወቁም። ሳይተዋወቁ ብርሃን ተጎናጽፈው ብርሃን ለብሰው በምስራቅ በኩል በኤደን ገነት በዛ እየኖሩ ጠላት መጥቶ አሳታቸው። ማን ነው ጠላታችን? የሰው ጠላት ሰይጣን ብቻ ነው። አዳም በዛ ሳለ እግዚአብሔርን እያመሰገነ እግዚአብሔርን እየለመነ ከእግዚአብሔር ጋር ጠዋትና ማታ እየተገናኘ ከእግዚአብሔር ጋር የሚኖረውን ሰው እግዚአብሔርን የሚያመሰግነውን ሰው ሰይጣን ዲያብሎስ በእባብ ተጭኖ ሄዶ አትብላ ያለውን ዕፀ በለስ በማብላት ሕግ እንዲተላለፍ፣ አዎ ይችን ዕፀ በለስ የበላህ ቀን ሞትን ትሞታለህ። የኃጢአት መሰረቱ መብል ነው። ስለዚህ ይችን የበላህ ቀን ትሞታለህ ብሎ ነግሮት ነበርና ያችን ሕግ ተላልፎ ዕፀ በለሱን በመብላቱ ሞተ። ዕራቁቱን ሆነ። 5500 ዘመን ሞት ተፈረደብን ወገኖች። በሞት ጥላ ውስጥ በአጋንንት እግር ተረግጠን በአጋንንት ሰንሰለት እየተገረፍ 5500 ዘመን በዚህ እንድንኖር ተደርጓል። ስለዚህ እግዚአብሔር አምላክ ከዚህ እስራት ለማላቀቅ አንዱ ለሁሉ ሞተ። ደስ ይበላችሁ። እግዚአብሔር የተመሰገነ። አዳም ከኤደን ገነት ከተባረረ በኋላ
ሕዋን ከኤደን ገነት ከወጣች በኋላ ስሟ ተለውጦ በኦሪት ዘፍጥረት ምዕራፍ 4 እንደምንመለከተው ስሟ ሕዋን ተባለች። ከኤደን ገነት ወጡ። ረሃቡ፣ ጥሙ፣ መከራው፣ ችግሩ በዛባቸው። ከዚህ በኋላ ወደ አምላኩ ወደ ፈጣሪው አዳም 100 ዓመት አለቀሰ። ክብር ለመድኃኔዓለም ይሁን። በድያለሁ፣ አባቴ ሆይ አጥፍቻለሁ፣ ይቅር በለኝ ብሎ 100 ዓመት አለቀሰ። በመቶ ዓመት ጌታ መጣና እግዚአብሔር እንዲህ አለው፣ ከልጅ ልጅ ተወልጄ በሉ በሜዳ ድሄ በመስቀል ተሰቅዬ ሥጋዬን ቆርሼ ደሜን አፍስሼ በቀራንዮ ውዬ አድንሃለሁ አለው። ክብር ለመድኃኔዓለም። ከዛን ቀን ጀምሮ የአዳም ተስፋው ድንግል ማርያም ሆነች፣ የመድኃኔዓለም እናት። ክብር ለመድኃኔዓለም። የመድኃኔዓለም እናት በልብ አምላክ ታስባ ነበር። እናቱ ልትሆን ልትወልደው ታስባ ነበርና የታሰበው አልቀረም፣ የቃል ኪዳን መሰረት ጣለለት። ክብር ለመድኃኔዓለም ይሁን። አሁን ተስፋችን ማን ናት ንገሩኝ። ድንግል ማርያም ምናችን ናት? ተስፋችን መርህ ለመንግሥተ ሰማያት፣ የመንግሥተ ሰማያት መሰላላችን፣ መግቢያችን፣ ከእግዚአብሔር ጋር ያስታረቀችን እናታችን። ክብር ለመድኃኔዓለም ይሁን። የመድኃኔዓለም ክርስቶስ መገኛ ድንግል ማርያም ናት። በእሷ ነው መድኃኔዓለም የተገኘው፣ በእሷ ነው እሱ የተገኘው። ክብር ለመድኃኔዓለም ይሁን። ለዚህ ነው ማርያም ሆይ ከፍ እናደርግሻለን፣ እንወድሻለን፣ የሚበላውን የሚጠጣውን እርሱን መድኃኔዓለምን አስገኝተሽልናልና ያለው። ክብር ለመድኃኔዓለም። አውሳ የመድኃኔዓለም መገኛ ናት ወገኖቼ። ስለዚህ የአዳም ተስፋ ድንግል ማርያም ስለተሰጠችው ተስፋ አደረገ፣ ተጽናና። አዎ እድናለሁ የሚለው ተስፋ በውስጡ ተቀረጸ። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 6 ላይ ራሱን በሉ ለሁሉ ቤዛ አድርጎ ሰጠ። ቤዛ ማለት መታደግ ማለት ነው። ቤዛ ማለት ማዳን ማለት ነው። ያልጠፋነው በእግዚአብሔር ቸርነት ነው አለ ኤርምያስ። ክብር ለመድኃኔዓለም። በእሱ ቸርነት አልጠፋንም አለን። ቤዛ ሆነ ለኃጢአተኞች። ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም ከልጅ ልጅ ተወልጄ በሜዳ ድኬ 33 ዓመት ከሶስት ወር ተመላለሰበት። ከዛስ ወደ ቀራንዮ ወጣ። 17 ክንድ መስቀል አዘጋጁለት፣ መስቀያ። ወደ ግራና ወደ ቀኝ እንደ ብራና ወጥረው ሳዶር፣ አላዶር፣ ዳና፣ ታዴራ፣ ሮዳስ በሚባል በቀኝ እጁ በቀኝ እግሩ በግራ እጁ በግራ እግሩ ዳናት በደረቱ 5 ችንካር ቸንክረው ሰቀሉት። ኤርምያስ እንደተናገረው አህያና ላህም አምላካቸውን ጌታቸውን አውቀዋል። እስራኤል ግን አምላካቸውን አላወቁም አለ። እነዛ አምላካቸው መሆኑን ያላወቁት ለሊና ለእናንተ ሲል አዳምና ሔዋን ወደ ዕፀ በለሱ በእግራቸው ሄደው ነበርና እግሩን ተቸነከረላቸው።
በእጃቸው ጸበለሱን ቆርጠው ነበርና እጁን ተቸነከረላቸው። በልባቸው አስበው ነበርና ልቡን ተቸነከረላቸው። ቅዱስ ዑራኤል በአምስት ቦታ የፈለቀውን ደሙን በብርሃን ጽዋ ተቀብሎ ዓለምን ረጨው። ደስ ይበላችሁ። ክብር ለመድኃኔዓለም። ያን ጊዜ ቅዱስ ዑራኤል በብርሃን ጽዋ ተቀብሎ የረጨው ደሙ የነጠበበት ሁሉ ዓለም እስኪያልፍ ድረስ ቤተ ክርስቲያን ሲሰራበት ይኖራል። ይህም ቤተ ክርስቲያን በዕለት ዓርብ ደሙ የተረጨበት የክርስቶስ ደም ያረፈበት ስለሆነ ጊዜው ሲደርስ ይኸው የመድኃኔዓለም ቤተ ክርስቲያን የኪዳነ ምሕረት ቤተ ክርስቲያን ተሰርቶበታል። ደስ ይበላችሁ። እግዚአብሔር የተመሰገነ። ነገም ተነገ ወዲያም ገና ደሙ የነጸበበት ሁሉ ቤተ ክርስቲያን ይሰራበታል ማለት ነው። ከዛ በኋላ ዘጠኝ ሰዓት ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሱን ከሥጋው ለየ፣ ለእኔና ለእናንተም ሰጣት። ደስ ይበላችሁ። እግዚአብሔር ይመስገን። በራሱ ፈቃድና በራሱ ቸርነት እነሆ ነፍሴን አሳልፌ ለበጎቼ እሰጣለሁ ብሎ ነበርና ነፍሱን ለእኔና ለእናንተ ሰጠ። ክብር ለመድኃኔዓለም ይሁን። ያን ጊዜ 5500 ዘመን ሞት ተፈርዶባቸው በሲኦል የነበሩ ነፍሳት እነሆ ነፍሱን ከሥጋው ለይቶ ወደ ሲኦል በዘጠኝ ሰዓት ሄደ ይላል። በሞት ጥላ ውስጥ የነበሩ እነሆ ብርሃን ወጣላቸው አለ ኢሳይያስ። ክብር ለመነ በሞት ጥላ ውስጥ የነበሩ እነሆ ጌታ ኢየሱስ ክርስቶስ ወደ ሲኦል ሲወርድ፣ እነዚያን ነፍሳት ሊያወጣ ሲወርድ እነሆ ጨለማው ተገፈፈና ብርሃን ሲመጣ አዳም ተነስቶ ተንሱ ለጸሎት አለ። ክብር ለመድኃኔዓለም። ዛሬ ይህ ዲያቆኑ ተንሱ ለጸሎት የሚለው አዳም በሲኦል ተንሱ ለጸሎት ብሎ የተማጸነበት ነው። ተንሱ ለጸሎት አለ። ለጸሎት ተነሱ፣ ጌታ ኢየሱስ መድኃኔዓለም መጥቷል አለ። ክብር ለመድኃኔዓለም። መጣል እነዚያ 5500 ዘመን የነበሩት ሰላም ለኩልክሙ፣ ሰላም ለእናንተ ይሁን፣ ከዚህ በኋላ ቅጣታችሁ አብቅቷል፣ ከሲኦል ወደ ገነት ግቡ ብሎ ሲያውጅላቸው ጥርግርግ ብለው ወጥተዋል። አንዱ ስለ ሁሉ ሞተ። ክብር ለመድኃኔዓለም ይሁን። ሁሉንም አዳናቸው፣ ሁሉንም ጸርጎ አወጣቸው። አንዱ ስለ ሁሉ ሞተ። ያላመነ ቀርቷል። በሱ ፍቅር ያልተማረከ በጌታ በኢየሱስ ክርስቶስ በመድኃኔዓለም ፍቅር አዲስ ፍጥረት መሆን ይጠቅማል። ያልተማረከ ያላመነ ያልተጠመቀ የቅጣት ልጅ ሆኖ ቀርቷል። ያመኑት የመድኃኔዓለም ልጆች ነፃ ወጥተዋል። ደስ ይበላችሁ። ክብር ለመድኃኔዓለም። ሁላችንም ነፃ ወጥተናል። የመድኃኔዓለም ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳይነት አይለየን። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ነቢየ እግዚአብሔር ቅዱስ ዳዊት ምን ታስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊ። የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።